حاكم يملو نجر كراسو يلك حزب السنة مفلق السو راسون كمفلق وبلاي حزب السنة مفلق نونا كحزب يوطا حزب الله ما قلقل سلت اينا بشيطان انديت مكلاكر اندالب በሽታ ከመጣ በኋላ ደግሞ እንዴት መታከም እንዳለብን እንዴት መኖር እንዳለብን የሚያጠና ሐክም ተብሎ ይጠራል ማለት ነው። ሰው ከቤቱ ሲነሳ ሐክም ጋር ነው ለመሄድ የተነሳው። ስለዚህ ሐክም ገና ያ ፔሸንት ሲመጣ ሐክም ደግሞ የሚያስበው የኔ አይደለም ያንተ ነው እንግዳይ ነው ብሎ ማሰብ አለበት። ስለዚህ ምን ቸግሮ ነው የመጣ? መጀመሪያ እንግዳ ሲመጣ እንደ እንግዳ ይቀበላል፣ እንደ ሰው ይቀበላል። እንደ ሰው ከተቀበለ በኋላ ደግሞ እንደ ፔሸንት ምንድነው ተቸግሮ የመጣው? ምንድነው ታሞ የመጣው? አንድ ሰው አካሉን ሲታመም አካሉን ብቻ ሳይሆን የሚታመመው ብዙ ነገር ነው። ሶሻሉ አለ፣ ሜንታሉ አለ። ያንን ሁሉ በደንብ ማሰብ መቻል አለበት። ስለዚህ ፔሸንት ተኮር ፔሸንት ኬር ሄልዝ ኬር ሲሰጥ መጀመሪያ ፔሸንቱ የፔሸንት ቤዝድ መሆን አለበት ማለት ነው። በእንደዛ አይነት መልኩ ነው ያው አቀራረባችን አፕሮቻችን የሚሆነው እንደዛ ነው። በባል ቀን እንግዲህ ሐክሞች ስራ ላይ ሊውሉ ይችላሉ። ስለዚህ ያው የተጣለባቸው ግዴታ እየሰራሽ ስትሄጂ ያንን ነገር አዳፕት የማድረግ ነገር አለ። በዓል ማለት በተለምዶ ምንድነው ቢት ጌዘር ነው፣ አንድ ላይ መሆን ነው። ከፋሚሊ ጋር ከማህበረሰቡ ጋር ከመታከብሪ ሶ ጋር አብሮ መሆን ነውና ያን ፊል ማድረግ ይቻላል። ከፔሸንት ጋር አብሮ መሆንን ፊል ማድረግ ይቻላል። ስራ እየሰራሽ ያንን ፊሊንግ ማምጣት ይቻላል። ያንን የምታመጪው ግን በአንድ ቀን አይደለም፣ በስራ ሂደት ውስጥ ያ ነገር ማምጣት ይቻላል። ከበዓል ጋር ተያይዞ ታሞ የሚመጡ ማለት ሜቢ ከምግብ ጋር ተያዘ ነገር ሊሆን ይችላል። ያንን እንግዲህ ዲዩቲ የምንለው በሆስፒታል ውስጥ ተረኛ የሆኑ ዶክተሮች ኖራሉ፣ ያንን ነገር ሃንድል ያረጋሉ። ኮልድ ከሆነ ያ ታሞ የመጡት ሰዎች ጣዳፊ የሆኑ ነገሮችን ኢመርጀንሲ ላይ በደንብ ኬር ይሰጣቸዋል ማለት ነው። በዓል እንግዲህ ራሱ ስሜት አለው፣ ይጋባል፣ ካንዱ ወደ አንዱም ይተላለፋል። ስለዚህ ያንን የበዓል መንፈስ ካገኘሽ ሰው ከኤንቫይሮንመንቱ ጋር ሼር ማድረግ ግድ ነው። ምክንያቱም አይሶሌትድ ሆነሽ ሆስፒታል ነው እየሰራ ያለሁት እኔ ከበዓሉ ምንም የለኝም ማለት አይቻልም። ስለዚህ ከምታገኙው ጋር እንኳን አደረሰ፣ እንኳን ለዚህ አበቃ፣ እንኳን ደስ አለ፣ በዓሉ የሰላም ዊሽ ታረጋለሽ። በቃ ጥሩ እንዲሆን መመኘት ይኖራል ማለት ነው። አብረሽ ሁነሽ ስራ ላይ ሁነሽ ይቻላል። በዓሉ የሰላም የመተሳሰብ የአንድነት ሰላም ሁሉ ነገር አቁቶ ወደ ሰላም የምንሄድበት በዓል እንዲሆን እመኛለሁ።